ሰላም ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ እንደምን አደራችሁ በጣም ደስ ብሎኛል የሰላም የእናት ተገኝታለች በስልክ ላይ አናግረናት በቦሌ መድኃኔዓለም ቤተክርስቲያን መጥምቅ ዮሐንስ ታቦቱም ጸበሉን ባለበት ቦታ ላይ ቀጥረናታል ከቤተሰቦቿ ጋራ ከጎረቤቶቿ ጋር እየመጣች ነው ግን ሰላም ያጣቀም ለቪዲዮ ቀረጻ ለመዝሙር ቀረጻ ብለን ነው ይሄን ያለ ነው የሚገርም ነው እሷ የምታቀው የመዝሙር ቀረጻ እንዳለ ነው ግን ልቧ ፍርሃት ይለው እንደነበረ አይተናል አውቀናል አይደል ኤልዲም አብራን የነበረችው ለምታዩት በመኪና ውስጥ ስንሄድ እሷ የምታቀው መዝሙር ቀረጻ መሆኑን ነው እስቲ አንዳንድ ድምጾችን ላሰማችሁ ከእናትየዋ ጋር በስልክ ያወራናቸውን ድምጾች ላሰማችሁና ከዛ በቦሌ መድኃኔዓለም ግቢ ውስጥ ደግሞ ያለው ሁኔታ እናሳያችኋለን አብራችሁን ተከታተሉ እንደምን አመሻችሁ እግዚአብሔር ይመስገን መምህር ተስፋዬ ይባላለሁ እንዴት ነው መምህር ሰላማችሁ እግዚአብሔር ይመስገን አለን እግዚአብሔር ይመስገን እንግዲህ ደውል ተብዬ ነው ብዙ ነሽ ነሽ አዎ እሺ እስቲ እባካችሁ ንገሩን ምንድነው እስቲ እውነት ነው ወይስ ግራ ገባኝ እኮ እኛም ግራ ገብተናል እዴ በጣም ነው የደነገጥኩት እስቲ ላንቺ የነገርሽን ንገሪኝና እስቲ ያለው ነገር ልወቅ እኛ ገጠመኝ የሰማን ስና ያለ የሆነ መጨረሻ ላይ ፎቶ አየን ማለት ነው እሺ እና በዚህ አጋጣሚ ደግሞ እናቴ ታቃታለች እሷንም አባቷንም ታቃቻለች የእናትየዋን አዎ የእናትየዋንም የሰላምን አባትና ያው የሰላምን እናትና አባት ታቃቻለች ሰላምንም ታቃት ነበር ልጅ ያለች ደስ ይላል እሺ እና ልጅ ያለች ከዛ እቺ ልጅት ነው ማቃት ስትለን ማነች ብለን ስናይ ከዛን እናትየዋና የእናትየ ወይዘሮ ወርቄ ይባላሉና እኛው ሰፈር ናቸው እኛ አካባቢ ማለት ነው እሺ እና በቃ ተመሳስሎ ይሁን ሳናት አይደለችም ብለን በቃ በጣም አስበን ነበር ማለት ነው መጀመሪያ ስማቸውና መልካቸው እንደ አይነት ነው አዎ ተመሳሳይ ነው እሷ ከዛን ይሄ ነገር ቆይ ሳን ፈልገን ማጣራት አለብን ተብሎ ዛሬ እናቴ ፈልጋት ቤት እንድትመጣ አደረገቻት ማለት ነው እሺ ከዛን ገጠመኙን ሳከፍት እንደዚሁ ልጅ እንዳላት ምናምን ስንጠይቃት አዎ አለችኝ ከዛን ሰላም እየተናገረችውን አራቱንም ስም ነገረች የሚገርም ነው እንዴ እዛን የአባትየውን ስም እስከ ቅድመ አያቷ ምናምን ስንነግረን በቃ ገረመን በጣም እና እንዴት እንደነበረ እድገቷ ያጎቷን ስም መንታ እንደነበራት ምናምን ነገረችን እሺ መንታ ወንድ ልጅ ወልጄ ነበረ 2 ዓመት ሲሆነው ነው ያረፈብኝ ምናምን ብላ ነገረችን 2 ዓመት ነው አዎ 2 ዓመት አለች እሺ እና በቃ ብዙ ነገር ነው ያወራችን አሁን ራሱ አጠገባችን ነች አለች እናንተ አጠገባላ ነው ታወሪኝ እንዴ አዎ አለች እኛ ጋር ነች አዘናኝ እስኪ በጣም ይገርም እሺ ይሄ ወርቄ አታለቅሽ ሄሎ ሄሎ እንዴት ነሽ ወርቄ እግዚአብሔር ይመስገን ሰላም ነው አለን እግዚአብሔር ይመስገን እንኳን እግዚአብሔር አገናኘን አምላካችን አሜን አሜን እንዴ በቴሌግራም ላይ ፎቶሽን ቢልኩልኝና ባዮ ደስ ይለኛል መጀመሪያ ግን እሺ እሺ ችግር የለው ሰላምዬ ያው እኔ ጋር ነች 8 አመት የኖረችው አሁን የ10ኛ ክፍል ተማሪ ናት እንዳየሽው ቪዲዮውን እንግዲህ ትልቅ ሰው ናት አሁን ራሱ እንዳሷ እንዳትሰማ ወዲያ ወጪ ወጣ ብዬ ነው ማዋራሽ እሺ ችግር የለው አው ግን ያየሽው ቪዲዮ ላይ ተናገረችው ስተት አለበት እንዳለ ሙሉ ያንቺ ልጅ ናት ሙሉ ምየናት እኔ አየሁኝ እኮ ያው አሁንም እያየሁኝ ነው ራሱ አይቻታለሁ አባቷንም እሷንም በመሃል አርጌ የተነሳሁት ፎቶ ሁሉ አለ አይቼዋለሁ በስማ ይገርማል እሺ ወንድም አላት እህት አላት አሁን ወልደሻል ድጋሚ አን ያልወለድኩም ማን እሷን ልጅ ብቻ እሷን አት አንድ ልጅ እሷን የት እንዳለች ለማወቅ ጥረት አድርገሽ ነበር አላረ አድርጌ ነበር ግን ሰውም ስጠይቅ ታባቷ ጋ ነው ተላየ ላይ ነው ይዞብኝ የጠፋውና ሲጠፋ ይዞብኝ ሲጠፋ እኔ ያው እሱ ይዟታል አባቷ ይዟታል ብዬ እንትን አላልኩኝ ስጠይቅም ታባቷ ጋ ነው የሚሉኝ እታውስ ይሁን እንትን አላልኩም ግን እሷ ጓደኛዬ ስለሆነች አገናኘች ዛሬ ስፈልገኝውላ እኔ አላምን ብዬ መጥቼ አሁን ቤት ራሱ እያየሁኝ ነው በቲቪ በጣም ይገርማል እግዚአብሔር በእውነት አንቺን በመስማት አንቺ በመገኘትሽ በጣም ነው ደስ ያለኝ ነገ ቀጥታ መጥቼ አገኝሻለሁ አይሻለሁ
በጣም ደስ ብሎኛል ስላገኘሁሽ በእውነት እኔም ደስ ብሎኛል በጣም ነው ማመሰግነው እኔም ደስ ብሎኛል እኔ ታባቷ ጋር አባቷ ያዛት ነው የመሰለኝ እንጂ እንዲህም በሌላ ቦታም ያለችም አልመሰለኝም እኔ ብቻ ደስተኛን በምንም እንደምገልጠው እኔ አላቅም አዎ አሁን እኛ እንደናት እንዳባት ሆነን ያሳደግናት ከልጆቼ ጋራ አይተሻቸዋል ልጆቼንም ያሳዩሻል እነሱ አብራ የዘመረችው መዝሙር ይሄው ያየሁኝ ነው ቁጭ ብዬ ያየሁ ነው አዎ ያ ሁሉ በጣም ደስ የሚል ሁኔታ ላይ እንቻለችውና ድንገት ነው አምጥተን ካንቺ ጋር መናገናኛትና ያው አንቺ ራስሽን ተቆጣጣሪና በዛ በቪዲዮ ላይ ገለጠችው ያው ትክክለኛ የሆነውን ያንቺና የባለቤትሽን የዮሴፍን መልያየት ምክንያቱ ምን እንደሆነ ለመግለጽ ሞክራ ስለሆነ አንቺን የሚያስከፋሽ ነገር የተናገረች ነገር ካለ እንግዲህ ይቅርታ አድርጊላት። አረ ችግር የለውም ብቻ እኔ ዋና ልጅቷ ማየቴ ብቻ እንጂ ምንም ችግር የለውም እኔ ልጅቷ አይን ላይ ለመታየቱን ብቻ ነው የምፈልገው እኔ። እንግዲህ እንዲህ ባለ ሁኔታ ነበረ በስልክ ከእናትየዋና እንዲሁም ካገናኙን ሰዎች ጋር ያወራ ነው። አባቷም ደግሞ በዚህ መልኩ እናገኛለን ብለን ተስፋ እናደርጋለን። ከዚህ በኋላ ያለን ቆይታ በጽሞና ልትከታተሉ በእግዚአብሔር ስም አሳስባለሁ። ሌሎቻችሁም እንደዚሁ ቤተሰቦቻችሁ የጠፉባችሁ ሰዎች ፎቶአችሁን ይዛችሁ መታችሁ እንደው ይሄን ሰው ብታፋልጉን ብትሉ ችግር የለውም። ምክንያቱም አንዳንድ ጊዜ ማህበራዊ ሚዲያ ሰዎችን እንዲያገጣጥማልና ወደ ፕሮግራማችን እንሂድ። ሰላም እግዚአብሔር ቤተሰቦች እንደምን አደራችሁ እንደምን አላችሁ? አሁን ያለሁት በቦሌ መድኃኔዓለም ቤተክርስቲያን ውስጥ ነው ያለሁት። የሰላም ዲጄ እናቷ ተገኝታ እሷን ለመቀበል እዚህ ተገኝተናል። ሰላምዬ ግን አታውቅም ለመዝሙር ቀረጻ የመጣን ነው የሚመስላት እና ያለችው በወንዶች በር መግቢያ በኩል በወዲያ በውጭ በኩል ነው ያለችው። እኛ ደግሞ ያለነው በሴቶች በር መግቢያ በኩል ነው። እዚህ ተቀጣጥረን እናቷን ይዛናት ወደ ሰላም ድንገት ነው ይዛናት ሄደን ምናገናኛቸው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሰላም እናት በመገኘቷ እጅግ በጣም በጣም ደስተኞች ነን። አባቷ ደግሞ እንዲገኝ ጸሎት አድርጉልን። ቀጥታ ወደ መርሃ ግብራችን እንሄዳለን። እንዴት ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? ማን ስምሽ? ፈልጌ ነበር ቤቲ። ይችምቻ ምንም መጥቼ ብዙንሽ ባላለሁ። ሻንቺስ? አና አና። እንዴት ነሽ? ደህና ነሽ ወይ? የሰላም ብየናት ስላገኘሽ በጣም ደስ ብሎኛል። እንዴት ነሽ? ደህና ነሽ? ማስተር እንዴት ነሽ? ደህና ነሽ? እንዴት ነው? ደህና ነው? እግዚአብሔር ይመስገን ስላገኘሁት በጣም ደስ ብሎኛል። ወንድሜ ነው እሱ። ስላገኘሁት በጣም ደስ ብሎኛል። እንኳን ደህና መጣችሁ። እውነት እኔም ደስ ብሎኛል። ያው መድኃኔዓለም አገናኝቷችኋል እንግዲህ ወደ እሷ እንሂድ። እዛ በዛ በወንዶች በኩል አስቀምጣለሁ። እሺ በቃ አታውቅም ስለ በዛ ነው። እሺ በጣም ደስ ይላል። በጣም እቺ ብልሽ ደስ ይለኛል። በፎቶ ላይ የድሮ ፎቶ ስለሆነ ያየሁት አሁን ደግሞ ትልቅ እናት አግኝታለች። ለፈጣሪ እድሜ ለእናንተ አይደለ? አይ እኔ ጋር ከልጆቼ ጋር 8 ዓመት ኖራለች። እንግዲህ አሁን ደግሞ አንቺ ከመጣሽላት ደግሞ ሁለተኛ እናት አገኘሽ ማለት ነው። አዎ እግዚአብሔር የተመሰገነ ይሁን። አይዞሽ፣ ችግር የለውም። እሺ አይዞሽ። በማንኛውም አይነት ነገር መርዳት ማገዝ ካለብን እስከ መጨረሻው ድረስ እናግዝሻለን። አሁን ደግሞ አባታው ቢገኝና ውጭረን ብናወራ መልካም ነው ብለን እናስባለን። እንግዲህ ችግር የለውም። እኔ ባለኝ በድህነት የቀጥር ባለኝ ነው። በዚህ ሁኔታ ነይ እኝን እናጠቂያቸዋለሽ። አይዞሽ ሰላሜ፣ አይዞሽ አይዞሽ። ሰላም ሰላም ሰላም። አይዞሽ አይዞሽ አይዞሽ። በሉ ግጆ ግጆ አይዞሽ ሰላሜ።
سلامي ناتشي دي هاوس ركبنا انت عايزو تايزو ها عايزو تايزو ياو ادغا منفساوي ليش هنا اغزابير بيتو متغنيو عايزو تشي سلامي عايزو شبات يا جنانيونن امسكيني شي سلامي الناسو ناتشي يا جنانيون شي يا سلامي ينات ايا غانيتش يالچو بلو يا جنانيون الناسو ناتشو عايزوش عايزوش تنسو بقى هون زاو ملي تقمطو تنسو عايزو سلامي تاوقات نبره وستي فرحات فرحات يا لينو تم نبره عايزوش عايزو كوتشو እንግዲህ የእግዚአብሔር ቤተሰቦች ያለነው በመድኃኒዓለም ቤተክርስቲያን ያለነው ሰላምዬ እናቷን አግኝታለች እጅግ በጣም ደስ ብሎናል ጸጥ ያለነው ስሜቷን እስክትጨርስ ድረስ ነው እናቷም ደግሞ እጅግ በጣም ደስ ብሏቸዋል እኛም እግዚአብሔርን እናመሰግናለን ቀጣዩ ደግሞ ጸሎታችሁ መሆን ያለበት አባቷ ካለበት ቦታ ተገኝቶ ያለው ችግር እንዲቀረፍና ምክንያቱ ምን እንደሆነ ቀጥሎም ደግሞ ከእናትና አባቷ ጋር በሰላም መኖር የምትችልበት ሁኔታ ማመቻቸት ነው እናቷን ደግሞ በተሻለ መጠን እንደረዳታለን ማለት ነው ሁላችሁም በዚህ ነገር ላይ እንደምትተባበሩ ተስፋ እናደርጋለን በጣም እናመሰግናለን አሁን ያገናኙንን ቤተሰቦች አናገራቸዋለሁ እንዴት ናችሁ ዘቪር ምስክ ማስክ ይለቀልላ ማስክ ይለቀልላ ሃና ደስላላ በጣም እናንተ የኔን ትምርት እንትከታተሉ ስለሆናችሁ የሰላምዬና ተገይታለች አዎ በጣም እናልባት ደግሞ እግዚአብሔር ብሎ እናንተ ላይ ማገናኙት መልካም ሆኖ ሳለ አባትዬ ደግሞ ሲገኝ እንዴት ተጠው እንደሚሆን አስቡ አዎ በጣም አዎ መንገድ ቤተክርስቲያን ሚካኤል አለና እኛ ሰፈር ሰንበት ማራለው እዛ በሚሄድበት ሰዓት መንገድ ላይ ያታለው አብዛኛውን ጊዜ ከዛ ይሄን ቪዲዮ ደግሞ እናቴ ነች ያየችው ለሊ 9 ሰዓት ላይ ጸሎት ስለምናረክ ከዛ እንቅልፋሎስ ድም ሲላት የርሱም ትምርት ታዳምጣለች ከዛን ያዳመጠች ነጋ ሲነጋ እሷን ትምርት የመሸኘት ስላለባት አቋርጣ ተነሳች ከዛን ቀን ላይ ደግሞ እንጀራ ይጋገረች ልጨርሳው አምጪ እስቲ ትምርቱን አለችና ስልኩን ሰጣት ከዛን ያየች የሷን ፎቶና የልጅቷን ያባትየውን ስታይ እነዚህን ሰዎች አላጋቸውም ሃና ነይ ምናምን ብላ ጠርታኝ ስናየው ፎቶውን እናቀው ነው ሁሉም በቃ እናቃታለን እስቲ ወርቅ ያደለች እንዴ ምናምን ብለው ሁሉም እንትናሉ ከዛ ወዲያው ነው በቃ ለደውልለው ድር ላይ ፈለኩትና አዎ ሳይ በቃ እንዴ አሁን እንደውላቸው ምናምን አለን ስልክ ውጪ ምስኖር አክስታለችኝና የርሱን ስልክ በብዛት ሷነች መስጠ ከትምርቴ ስመጣ አገኘዋት እንደዚህ እንደዚህ ብለ ተነጋግረናል ማታ ከመምር ተስፉ ጋር አገናኝሻለሁ ምናምን ብለውኛል ምናምን ብላ ነገረችም ማታና ደግሞ ከርሱ ጋር አወራውኒ ናይ ሷናት ልጅ ወንድም አላቸው በቃ እነዚህ ሶስት ናቸው ልጆች ሷቸው አመሰግናለሁ አመሰግናለሁ አባቴ አመሰግናለሁ እሺ እሺ እኔ ደግሞ ብዙ ነሽ ባላለሁ እሺ ባለቤቴ ነሽ ተዋውቀው የሰላምዬ ሁለተኛ እናት አለ የኛ ብዙ ጊዜ እንትሰምን ይከታተል ልጆቻችሁንም እሳቸው ነው መዝሙር ላይ ምናምን እንዴት ነበርስ እንግዲህ አብራችሁ ቆይታችሁ ታጣጣለሽ መሰለኝ አው በፊት ወይ ጉልበት ስራም በምንሰራበት ሰዓት እሷ እንደዚህ እኔ ባጋጣሚ እሷ የበለጠ ማቃት ቄራ ሰራ ነበር ቄራ እንደዚህ ጽዳት ምናምን ሰራ ነበር እሷ ደግሞ ከኔ ጋር መጣ ከኛ ጋር መጣ ፊሽን ፍላ ምናምን የሚባለው ይወሰደች ምግብ
ትሰራለች ጣላ ትሸጣለች እኔ በማቃሳት ማለት ያንቺ ልጅ ትንሽ ነበርች ድክ ድክ ትል ነበር በር ከዛን አቃታለሁ አቃቻለሁ እሷንም በለ ይበልጥ ግን ማቃት እሷን ነው ባለቤቷ ከስንት አንድ ቀን ቤቷ ሲሄድ ነው ማያው ብዙ ቅርበት ከባለቤቷ ጋር የለኝም ከሷ ጋር እንጂ ማነው ከዛ ነው በጋጣሚ እኔም ከዛ ስራ ወጣው እሷም ብዙ ጊዜ አንገናኝ በስራ ነበር ምንገናኘው እኛ ጋር ቃልቶስ ስትመጣ ነው ምንገናኘው ማነው በዚህ ተነሳ አቃታለሁ መንገድ ላይም ስናይ ሰላም ሰላም ተባብለ ነው እንጂ ቤቷ አይደለም ቤት ያትመጣም እንደዚህ በቃ እና በጋጣሚ ይሄን ትምርት ሰሰማ በጣም ነው ደነገጥኩትና አብሮ እንደሚኖሩ ነው እኔ ማቀው እንጂ እንደዚህ እንደተበታተኑ ምናምን ማቀው ነገር የለም ከዛን እንደዚህ እንደዚህ ብላ ስታወራ ዲህ እንደዚህም አይደለም ግን እንዴት እንደዚህ ሊሆን ቻለ አልኩኝ ከዛ ለማንኛውም በቃ መምር ስልካቸውን ካነሱ አነሱ ካላነሱ እሷን ግን እነት ነው እንዴ ብዬ ፈልጌ በቃ ማጣራት አለብኝ ይሄን ነገር አልኩኝና ልክ በሰማው ሰዓት ስደውል ስልኳቸው ተይዟል ነው የሚለው እስከምተኛ 5 ሰዓት ስሞክር ነበር ጧት ልጆችን ትምህርት በሸኝቼ ስልኩን በመሞከር ምንም አይሰራም ቀኑን ስሞክር አልኩኝ ማለት ነው 11 ሰዓት ላይ እህቴ ደወልኩለትና ስልካቸው በቃ እምቢ አለኝ ምናምን አልኩት ደጋግመሽ በጣም ቢዚ ስለሆኑ ቀረጻ ስላለባቸው አይገኙም ደጋግመሽ ሞክሪ አትሰልቺ ያለች ደጋግሜ እሷን ከትምህርት ቤት 10 ሰዓት ያመጣዋትና ልሷን አልቀየርኩለትም መሞክር ጀመርኩ አሁንም ስሞክር ጠራ የቢሮ ስልኩን ጠራ አላመንኩኝም እስከምነሳ ድምጽ እስከምሰማ በጣም ቾኮልኩኝ ከዛ ልጅቷን አነሳችና እንደዚህ ነው ምናምን ብዬ ነገርኳት ማለት ነው በእውነት ምናምን ስትይ በቃ አገናኝሻለሁ አሁን ስራ እንግዳ አለባቸው እና አገናኝሻለሁ አለች በቃ እስከምትደውሉና እስከምናወራ በጣም ቾኮልኩኝ ማለት ነው በቃ ቾኮልኩኝ እንዴ ነው በቃ መቼም እናት እንዴ ነው ልጇን ስታገኝ በጣም ነው የጓጓሁት እኔ እስከሚገናኙ ከዛ እሷንም ጧት ሳንት ምርት ቤት ሳደርሳት ላኩባት ሶ እሷን የሚያቀሰው ማለት ነው የላኩባት እና ሽግር የለም ነግራቸዋለሁ ከዛ ማታም ሳመጣ እዛ ሶ ቤት ሄድኩኝ ተገናኘች አይል ተገናኘን አሁን ገና ከስራ መምጣቴ ነው ምሳ እየበላው ነው ምሳዬን በልቼ ሄዳለሁ አለ እግዚአብሔር ያክብረው እነሱም ሄዶ ይዟት መጣ ቤት ድረስ ይዟት መጣ ያኛው ሰውየው ማለት ነው ይዟት መጣ ስታይኝ ስነግራት አልቅሳለት ሞት አልቅሳ ከዛ እንደምን ማረጋጋዋት ቤት አስገባዋትና ከዛ ቴሌቪዥን በዩቲዩብ እኔ የምጠቀመው ማለት ነው ካፊቼ አሳየዋት አለ ጻሳ አልቅሳ ይሁን እንዳለች ፈጽከና በስልክ እናንተን ተገናኛችሁ ማለት ነው ያለው ነገር የተገናኘነው ማክሰኞ ነበር ግን ፈተናን እስከምትጨርስ ድረስ ነበርኛ ያወቀነው ግን ውስጧ ታውቋታል እሷም ታውቋታል በነገራችን ኮሜንት አንዳንድ ኮሜንት አንበባ አባዬ ማምስል ዝምብለሽ ተፈተኘ ውሸታቸው ነው አልኳት ታውቀው ነው አልኳት ምክንያቱም ትምርቷን እንዳትል ብዬ ነው ፈተናን አልኳት አጋጉል እንዳትሆን አዎ እነት ነው እሷም ግን ታውቋታል በቃ ማለት በጣም ነው እናመሰግናለን አረ ችግር የለውም ይሄ ሁላችን ቤት ያለ ነውና ልጅ ከእናት ጋር ሲለይ በጣም ከብዳል እኔ በነገራችን ላይ በዚህ አጋጣሚ እኔ ያለ እናትና ያለ አባት ነው ያደኩት እርግጥ እናት አባቶች ህፃን እያለ በህይወት የሉም በጻነት ነውና ያን ስሜቱ እናትና አባት ናፍቆት ስለማቅ እኔ እንጃ እኔ አላቅም መቆጣጠር አልችልም ለዛ ነውና መሰግናለሁ እግዚአብሔር ይስጥልኝ አቤት መዝሙር ትቻለሽ እስቲ ዘምሪልን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ማርያም ፊደል የሁሉ መማሪያ በንጽህና በንጽህና ተጽፋለችና በንጽህና ተጽፋለችና ማርያም ፊደል የሁሉ መማሪያ በንጽህና ተጽፋለችና በንጽህና ተጽፋለችና ትይ ወርቄ አቤት እኔ በጣም ደስ ብሎኛል እኔም ደስ ብሎኛል ደህና ኑሮ እንኖር ነበረ እኔ ጠላ ሰራ ነበረ ትንሽ አይምሮ በሽተኛ ስለሆነ የአይምሮ በሽታ አለበት ሲነሳበት ቤት ውስጥ በቃ ቤቱ እንትን ይላል ጠላ ተተዋለ የጠላ ተውኩኝ መኖሪያ ቤት ገባሁ መኖሪያ ቤት እንገብቼ ብዙ ተሰቃየሁኝ ብር አስቀምጥልኝ እና ሀል ስለው 20 ብር 30 ብር አስቀምጦልኝ ይሄዳል ያችን እንደምንም እውላለሁ ስል በከራዬን ሳይበዛ ስል እንጨት እየለቀምኩ መሸጥ ጀመርኩኝ ጥፍጥፍም እንትን ክሰል አብኩቼ ራሱ ጠፍጥፌ መሸጥ ጀመርኩ ምንም ሊሆንልኝ አልቻለ እሱም በኋላ ላይ ጥሎን ጠፋ ትቶኝ ሄዴ ወጣ እኔም ንግዱን ትቻለሁ አልነግድም እንደ ድሮ አልሰራም ጥሎኝ ሄዴ ጥሎኝ ሲሄድ እኔም የጥበቃ ቤት ገባሁ የጥበቃ ቤትም ገብቼ ምንም አልሆነልኝም ጥበቃ ቤት እያለሁ ምከፍለው አጣሁኝ ከጥበቃ ቤት እንትን ስል ይመጣል መጥቶ ደግሞ ተመልሶም ይሄዳል
أني أبات شنال كلكل ميم تايهدي إذا سمت أيدي بدي بطالي ما تطال أتلف لفيل تال سنة سبتة توسمتة يات إساليك مال بقى يمسرون بر ميارك بات بوتان تنايلو مسرال يك مال يات إسال يان كلو شيء يميون استي يتشلي نفس استمتة أدرس يوم بيجي بزو تساقا يهونات بزو تنقلات تشلو تانس شيء أني بياسان أنت ناتكل تاتكل توشان تتشاسري مي من عامن سيلني كان وها كريانة بربجري كان كاري شو مالك أوني أكادو الناس سواتا كاري إندي من إندي مسارة مالهم يوم كله تشي ودي تيزك تزك بيجي وها يكاد يهون تنو هالك كريات أنا سيج بياسان هرسيلو سيج لجون تاندي فوتو عندي فوتو قال تولني عندي فوتو لا قاعدون يلجون ديفتر لجون يزهيري يزهير تايو من شجرة شيء تيادر ساتال تايو ما وسجسي هات أتمل ساتو ما تعلي سبال بقى من غير لما نقول بتشين يور مال جمر كوي يتعرقو شو نه أي شات على تمرت بيت ولا استم ما تدرس من تنم مال لا تليش بقى بوسطي بزاسل بزسل يزوا طفا طفا صوت أي كالو سلك يلني من ديهون سلك يلني سلك ما تنا لكم تانس شو كرتون ساقا وات بيجبهني عتاك علي مكفلهم من ينبيه تنسجو وطبيت قبه وطبيت يجي سره يالا عطاك علي سوستان سره يوطبيت زه تنسجي بيكرين مكفل سجل بيتكريكي ينوركوين سو ستايق ياستماراتنو ديهنانو السوم ديهنانو السوم ديهنانو شوفير هنوال شوفرو مكينة يزوال ديهنانات السوانم يزواتال ياستمارانو يتاياكوات مركاتو لبسسي قزالات مركاتو يزواسي هيدايتانا ልጅሽ ደህና ናት ሲሉኝኔ ደህና ናት አባቷን ታገኛለሽ አላገኘውም ግን ደህና ናት ይሉኛል ይሄው እቺ ጓደኛዬ ልጅ ናት እንግዲህ ያሳደኳት እቺ ቀያለሽ ማለት ነው እሷ ታቀል ልጅሽ ደህና ናት ላለሁ አሁን ባለፈው አስኮ በፊት ምን ኖረው አስኮ ነበር ለቤት ቀናሽ ብለን ወዲዛ ወዲ ከታይ ሄርን ወዲ ሚካኤል አስኮ ሲሄድ ይሆነሽ ጓደኛዬ ልጅ ሳገኛ መስ ደህና ነሽ እንደነሽ ደህና ነሽ አንቺ እንደውን ዮሴፍን ታገኛቸዋለሽ ስላት أني على جنياتهم، أني على جنياتهم. كل شيء تيجي على شالتي. أباتو إزوات على جالونيارين ديني. على هديم لمن هدي على. برجتي على باتم وتعك على. من تني على باتم على إزواتي تكملت باتن. أني من على جهدي على. وش أرجونيارين ديني ينتلوني هديو. أني من سارة هدي على بيجي. أني أشتري سرياني دي هناتي أني أجنيهات سرياني يا بارركوي. عندي أمني تسوقان دي على تنجي أولو فترة عندي درس بمن دي على باتالك. ዲህን አርጎ እንደያዛት እንደሚኖር እሱ ስራ ይዞ እንደሚሰራ እሱ እንትን እንደሚል ነው ማቀውኔም ያችኑ ስራዬን ምሰራውን ወጥ ቤት ልብየን ያመመኝን ተንሰል ወጥ ቤት ትቻውን ልብስ አጥባለሁ ሰው ቤት ሌላ ስራዎችን እየሰራው ያው የራሴን ኑሮ መርቼ እኖራለሁ ግን እሱ ትምርቷን እንደሚያስተምር ይዟትም ሲጠፋም ሁሉም ሰው ታይ ምን ቸገረሽ መልሶ ያመጣታል ታይ እኔ እሷን ይዞ ይሄድ የጊዜ ሳምንት ሙሉ ቀውስ ብኛ ብቻለሁኝ ለምን ልጄን ይዞብኝ ሄደ ለምን ልጄን አጠፋ እኔ በተሰም ሞልቶኛል ዘመድ ያለኝ እዝም ቢሆን አክስቶች አሉ ኮልፌ እናቴ እህቶች ያቃል ወንድሞቼም እኔ ለበተሰብ እናት አባት የለኝም እናትና አባታችን አባቴ ሞተውብኛል ስምንት ወንድም አለኝ ተስምንት ወንድም እኔ ብቻ ነኝ ሴት ቤት እሷ በመወለዷ እንደውም ደስ ይላቸዋል ያውት ልጃሌ ስልክ ሲደውሉ ልጅሽ ደህና ናት ይሉኛል ልጅሽ እንዴት ናት ይሉኛል እንዲያየው አሰው ያፈርኩኝ እኔ ደህና ናት እላለሁ ቦታውንም ስለማላቅ እኔ መውጫ መግቢያም አላቅም መጣው ተክብለ ሀገር አክስቶች ጋር ኖርኩ ታክስቶች ደግሞ ለራሴ ቆሎ ማዞር ጀመርኩኝ ቆሎ ሳዞር መንገድ ላይ ሊስትሮና ሳህን ምናምን ይሸጥ ነበር ተስጋ ተገናኘን ጠላ መስራት ጀመርኩኝ የራሴን ኑሮ ማባረር እንጂ እንዲህ በከተማ በምንም ብቻም አላቅም እኔ የራሴን ስራ ነው ጎንበስ ብዬ መስራው እንትኑን እንደሰማሽው ዮሴፍ ችግር ነበረበት አንቺም እንደነገርሽን ትንሽ ውቀቱን አምሮን ድሩ ተወስዶበት ስለነበረ እሱንም በራሱ እንትን ነው ሸንኮራ ዮሐንስም ሂዶ ተጠምቋል እዝህም አስጠምቀነዋል በራሱ እንትን በራሱ ደህና ነበረ ተኔ ጋር ያለ እኮ ደህና ነበረ የታደሰበት እኮ ነው የስራው ቤተ ክርስቲያን እንዲለይ አይፈልግም ቤተ ክርስቲያን ነጠላውን ለብሶ ቤት አለ ቤተ ክርስቲያን የቱም ቦታ ቢሆን አባሮ ነው የሚሄድ ግን ሲነሳበት በቃ ሰብስቦ ቤት ውስጥ እኔ በሲጋራ ያሹ ስለሆነ ብዙ ጊዜ እንደዚህ አይነት ነገር የተደረገበት ስለሆነ ዘመዶቹ ናቸው እሱንም ተነግሮኛል ዘመዶቹ በልጅን ትምርት በለጥ ክብላ
تمرت بتمرت بلت كني ينيل ينيل جور قان تنت ديت تنت لاله بلا بتلا بتبطان هي تطاچي بلو نغرونيال السن يا امانيل كله انت نالو يا امانيل يا يمرو كمنا نالو السن كله تاكمو تاش دينو نو ني تاني غات دار يجمرنو دينا نبر كو دينا نو يسارا لي ياغنيال سيز انغدي يسون طرونت ويت بتمرت مونه بتدار اندي الفلت ماي تداراچን ዲህና ነበር ቤታችን ዲህና ነበር እኔ ምሰራለሁ እሱም ይሰራል እኔም ጣላ ነግር ነበር እኔ እሷን ሳልወልድ መንታ ወልጄ አልጋ ላይ አስተኝቼ አንቺ መንታ ልጅ ይዘሽ እንዴት ጣላ ትሸጫለሽ ሲልኝ ለሷም አንዲ ጡጦ ለሱም አንዲ ጡጦ ሰጥቼ ሰው ጣላ ሲጠጣ ሲመጣ እንዲያይብኝ እንዲያይጮህብኝ ልጆቹ እንዲያይጮህብኝ ጣላ ሰራ ነበር አራሱኝ ባራሴ ጀምሬ ማለት ነው ጣላ ሰራ ነበር ያንን እየሰራው እየተሻሻልን እየሄርን ዲህና ይሁን سنሻሻል እንጀራ ማገኛችን ሲደርስ ብር እኔ እንዲያስቀምጥ አይፈልግም ሳምንት ሙሉ ምበለው አጥቼ ለእናንተ ላይሆን ለእናንተ ሳይሆን ለቅዱስ ሚካኤል ነው ምነግረው ብቅልቆልቼ ይበላሁበታል ብቅልቆልቼ ምበለው አጥቼ ስራ አጥቼ ስራ አላቅም እኔ ብቅልቆልቼ የበላሁበት ጊዜ ያለኝ አሁን ግን እግዚአብሔር ተመሰገነ ይሁን ራሴን አሸንፌ ሰርቼ ቤቴን ተከራይቼ ተቀምጫለሁ አሁንም ቢሆን ይሄ ቢሻ አከብደኝ እናቴ ብላ ተመጣች እናንተም አባተም እናትም ሆናችሁ እዛ አድርሳችኋታል ብትፈልግ ዝኩነሽ እናቴ ምረጅኝ ዝኩኝ ረዲ ተረጅኛለሽ ብትል ዝኩና መማር ትችላለኝ ብትፈልግ እናቴ ብላ ብትመጣ እንትን ላለሁ አባቷን ደሞ ተተገኘ በማቀው ሰው ጠይቅላታለሁ ለኔ ታውን በኋላ ምንም አያረግም ታግጅናለሽ ሱች ግሱን እንትላለሁ ለምን ለሷኒ ታለና ታላባት አድጌ ነው አሁን እንዲ በሰው ሀገር ምን ከራተተው ድኖ እግዚአብሔርን የሚፈራ ሰው ሆኖ ብታገኘው ይሁንላት ለሷ እንጂ እኔ ምንም አልፈልግም አብሮ ለመኖርስ ለሷ ምንም አልፈልግም ለሷ እኔ እሷ እናቴ ድሩም እላለሁኝ አባቴም አለ እናቴም አለ ብላም እንድንኖር ነው የምፈልገው ልጅ ለምን ምልሽ እኔ እግዚአብሔርን የሚፈድ ነው ይሄ ሰው ጤነኛ ሆኖ እግዚአብሔርን የሚፈራ ስነ ስርዓት ይዞ በእግዚአብሔር መስመር የሚሄድ ሰው ሆኖ ከተገኘና ሁሉ ነገር በቃ እንደ ትልቅ ሰው ልክ አሁን እድሜ የዛሬ 10 አመት የነበረ እድሜና ጤንነትና አሁን ያለው አንድ አይደለም ስለዚህ ተስተካክሎ የሚገኝ ሰው ቢሆንስ ሰላም እንዲፈጠር ፈልጎት ይለሽም ለልጅ ስቲ የደህና ይሁን እንጂ ችግር የለም እሱ ደህና ይሁን እሱ በህይወት ይኑርላት አባቷ ድሮም ወዲ አባቷ ነው የምታደለው የታመመ ሰው አሁን አይምሮ ችግር ያለበት ሰውና መንፈስ እንዳለበት የታወቀ ሰው ከታወቀ ሰው ጋር ቂም ጥሩ ነው አረ እኔ ያልይዝበትም እንኳን ወልጄለት አብሬው ኑር ይቀር አይ አብሬው ኑር ይቆርጬ ሲድን የታመመ ሰው ሲድን ሲነሳበት እንጂ ሰውም ይድን አላ አረ ይድናል ለሱ ምን ይሳነዋል ቁርባን እስከመጣት ይደርስ ይችላል ይሳን ምን ሱም ይሳነው ነገር የለም ገና ካንቺ ጋር ቆሁን ስለ መንፈስ ህይወት ልናወራ ነው ትምህርቴን ምናምን ገና ልታዳምጪ ነው ችግር የለም አዎ ስለዚህ በጣም ብዙ ደረጃዎች ስለምንሄድ ሰላምዬም ደግሞ ብዙ ነገር ስለምትነግረሽ ብዙ ለውጦች ይኖራሉ ብዬ ተስፋ አደርጋለሁ አረ አታስቸግሪ ነው አይደል አረ እኔ ምንም አላስቸግርም እናመሰግናለን እግዚአብሔር ያክብርልን ሰላምዬ እናመሰግናለን አይዞሽ የተሰማሽ እስቲ ንገሪኝ ለያኔ አንሱ ለሷም እግዚአብሔር ልጆቿን አይዞሽ ምታገኛታል መሰለሽ ምን ነበር እንዴ አድግሽ ከሆን ኩዩዋ ሆነሻል ሴት ልጅ ደግሞ በፍጥነት ነው እንግዲህ እኛ እያረጅን ስነስ እያደጉ ነው እኛ ቶሎ ቶሎ ትምህርትን ጨርሽና ቶሎ ብለሽ አያት አድርገት እኮ እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን እናታችን እመቤታችን ቅድስት ድንግል ማርያም ከመላእክቱ ጋራ ስማቸው የተመሰገነ ይሁን የቅዱሳን አባቶቻችን ስማቸው የተመሰገነ ይሁን ሰላምዬ እናቷን አገኝታለች አንድ ብለናል አባቷን ስታገኝ ሁለት እንላለን ከዛ ስትመሸር ደግሞ ሶስት እንላለን ልጅ ስትወድ ልጅ በጣም ነው የምትወደው እና በጣም እናመሰግናለን እግዚአብሔር ያክብርልን ወደ ስቱዲዮ እንመለስ እንግዲህ ፕሮግራማችን ይሄን ይመስላል መመናን የሰላምዬ እንኳን እናትሽን አገኘሽ ብለናል ሁላችንም አባቷን ደግሞ እንደዚሁ በፌስቡክም በቲክቶክም በሁሉም ቦታ ላይ
سكرين شوت ياراغاچو فيديونم يوسداچو بتبتنولننا بتافلالغولن بتلي حزب ميبزابت مركاتو بياسا كازانچس مگنانيا انغورشولا اندزي ميبالو اكابيوچ لاي ببزات ايتنوال يالو سلونه بفوتون بموبايلاتو لاچو سكرين شوت ارغاچو يازوتنا دنگت كاغاطماچو انتي سلام ابات نو هي بلاچو اتيقوت قطتا بچا ሁኔታውን አይታችሁ መደወል ነው እኛ ጋር ማገናኘት ነው በጣም እርግጠኞች ከሆናችሁ ደግሞ ያዙት ምክንያቱም ያው እኔ ጋር ጥሏት ስለሄደ የጥፋተኝነት ስሜት ተሰምቶት ሊሸሽ ስለሚችል አይዞህ ችግር የለውም እናቷ ተገኝታለች አሁን ደግሞ አንተን የምትጠበቀው ብላችሁ አብርተታችሁ አጽናንታችሁ ከኛ ጋር እንድታገናኙት በእግዚአብሔር ስም እናሳስባለን በጣም እናመሰግናለን አብራችሁን ስለቆያችሁ አሁን ሁላችንም ተሰብስበን ወደ ቤታችን ሄደን ምሳ ልንበላ ነው እንግዲህ ቪዲዮ ሆነ እንጂ አብረን በላ ነበር እኔ በጣም ደስ ብሎኛል ሁሉም ሰው በሰላም እናት መገኘት እንዲያውም ስታገኛት መደነቂያ ብላ ያለቻት ምክንያቱም መታቀት መደነቂያ በሚለው ስም ነው እኛ ይሄን ስም ሰምተን አናቀም ዞሮ ዞሮ እነተም ህይወቷ ወገሙ እንደዛው ነው እንደሰማ ነው ቆመታ እንዲደርስ ነው ዝቅበት ወልጫት ነው በጣም ደስ ብሎኛል በጣም ደስ ብሎኛል እግዚአብሔር ያክብርልኝ ለኔ እንደደረሳችሁ ቅዱስ ሚካኤል ይድረስላችሁ በጣም ነው ደስ ያለኝ እና ደስ ብሎኛል እና ደስ ያለኝ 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 እግዚአብሔር ይስጥልን መድኃኒዓለም እሱ ተሰው ምንም አይገኝም ተፈጣሪ ነው እንጂ ተሰው የሚገኝ የለም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ኑሩልኝ አሜን ወዲያችኋለሁ እሺኛም ደግሞ ስለመጣሽ ደስ ብሎናል ልጅሽ አድጋ የእግዚአብሔር አገልጋይ ሆናን ያገኘሻት ዘማሪ ሆናን ያገኘሻት በትምህርቷም ጎበዝ ነች 10ኛ ክፍል ናታው ደስ ይላል አዎ ደስ ብሎኛል በእናንተ መለያየት ምክንያት 2 አመት ዘግይቶባታል እንጂ ይሄን 12ኛ ክፍል ነበር የምትሆነው አው ጓደኞቿ ሁሉ ናቸው ይሁን ዋናው ጤናዋ ነው ተደርስበታለች እናንተም በማገኘቷ ነው ይሄንንም ደረጃ ዝ ደረጃ ሜደረሰችው እግዚአብሔር ያክብርልኝ አሜን እንተም የልጆችህ አባት ያርግህ እግዚአብሔር ይስጥልኝ አሜን እግዚአብሔር ይስጥልኝ አመሰግናለሁ ብዙ ነገሮችን አይታለች ገና ደግሞ የሚቀሩ 70% የሚቀሩ ድምዮች አሏት ረጅም እድሜን መኝላታለን ከናቷ ጋር ሁላችሁም ደግሞ አንድ ፕሮግራም ይቀራችኋል ከናትየው ጋር ደግሞ ቁጭ ብለን እናወራለን የውዲው ዶን ታወራናለች እንዴት ህይወት እንዳሳለፈች ትነግረናለች የዛን ሰዓት ላይ ደግሞ እናቷን እንረዳለን የነ ቤቲን ህይወት ያቃናችሁ ለቤቲ ወይም ደግሞ ጎዳና ላይ ወጣ ለነበረችው አራት ልጆች ያሳደገችው ቤቲ ቤት የገዛችሁላት ለወንድማችን ልዩ ገጠመኝ 11 ላይ ያለው ዲያቆን ወልደ ዮሐንስ ቤት የገዛችሁ ለሌሎችም ወንድሞቻችን አቶቻችን በተለይ ለንስሐ አባቴም እንደዚሁ ቤት ልትገዙላችሁ ገንዘብ ያወጣችሁላላችሁ በሙሉ አሁንም ደግሞ ተራው የሰላምዬን እናት መርዳት ነው የሰላም እናት በጣም በጣም ማገዝ አለብን ምክንያቱም ዞሮ ዞሮ ሰላምን መርዳት ማለትም ስለሆነ ነው መቼም ለልጄ ወደ ኋላ እንደማትሉ ተስፋ አደርጋለሁ በቀጣይ አንድ መርሃ ግብር ይቀርናል እናቷ ቤት ፕሮግራም ይኖርናል ቅዳሜ ምሳ ጋብዛናለች እሷ ቤት ምሳ እንበላለን በመቀጠል አባቷን ማፈላለጉ ላይ ነው ስብሰባ እናረጋው አባቷ ከተገኘ በኋላ ደግሞ አንድ መርሃ ግብር ይኖርናል ማለት ነው ስለዚህ በተለመደው መሰረት ሁላችሁም ራግብሩን ተከታተላላችሁ አላለቀም ይቀጥላል በጸሎት አግዙን ሰላም ሁኑ
ጎጆሊያስ ማለት እግዚአብሔር ታላቅ ነው ማለት ነው። ኤልሻዳይ ሁሉን ቻይ ጎዶልያስ እግዚአብሔር ታላቅ ነው ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ በፍቅር የጠራን ጎዶልያስ ታላቅ ነው ጌታችን ጎዶልያስ ትግስቱ ሰፊ ነው ጎዶልያስ ኢየሱስ ጌታ ነው ጎዶልያስ ብዙ ነው ምሕረቱ ችሮታው ፍቅር ነው ብዙ ነው ምሕረቱ ችሮታው ፍቅር ነው እግዚአብሔር ታላቅ ነው ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ ጥበብ እርሱ ብቻ ጎዶልያስ የእውቀት መክፈቻ ጎዶልያስ በሰማይ በምድር ጎዶልያስ የለም እንደ እግዚአብሔር ጎዶልያስ አንድ እርሱ ብቻ ነው የተራን በፍቅር አንድ እርሱ ብቻ ነው የተራን በፍቅር እግዚአብሔር ታላቅ ነው ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ ፍቅሩ ማያልቅ ነው ጎዶልያስ የሚመስለው የለም ጎዶልያስ ቅዱስ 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 ጎዶልያስ ለቅዱሳን ልዑል ጎዶልያስ እግዚአብሔር ከኛ ጋር ስሙ አማኑኤል እግዚአብሔር ከኛ ጋር ስሙ አማኑኤል እግዚአብሔር ታላቅ ነው ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ የነገስታት ንጉስ ጎዶልያስ የጌቶቹም ጌታ ጎዶልያስ የሃያላን ሃያል ጎዶልያስ የአማልክት አምላክ ጎዶልያስ ሕይወትና እውነት መንገዳችን የሆንክ ሕይወትና እውነት መንገዳችን የሆንክ እግዚአብሔር ታላቅ ነው ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ እግዚአብሔር ታላቅ ነው ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ